ነገር እኔም በደንብ አይቻለሁኝ ግን የገለጻችሁበት መንገድ አግባብ አይደለም እነዚህ ልጆች አንደኛ ሲመጡ ባህርተኛ ናቸው የሚቀበላቸው የራሳቸው ያገራቸው ልጅ ነው ከዛ በኋላ ተጀናጅኖ ሴት ያመጣል እዚህ አውሬድ ይባላል ሚስትም አይደሉም እነዛ ሴቶች ሲጀመር ማለት ነው ሚስትም አይደሉም የሚስት ቦታውንና ክብሩን ያጣበት ቦታ ነው ሁለተኛ ነገር ደግሞ ቤት ተከራይተው እንዳይኖሩ የሚያደርጋቸው ህጋዊ ስላልሆኑ በስነ ስርዓት የረባን ልብስ እንኳን ገዝተው የሚለብሱ ሰዎች አይደሉም ስጋት አለባቸው ሁሌ በገቡ ወጡ ቁጥጥር ሊያዝ ይችላል የሚል አለ ሰፈሮቹም የተለዩ ናቸው ምናልባት ታውቁት ይሆናል ለሪያደላችሁ መንፉሃ ጉቤራና ነሲብ አካባቢ ነው እንደዚህ የሚኖሩት አንድ ሾጋ ይከራያሉ ልጁ ሴት ብቻዋን ኢጃዛ ከከፈለ 700 ብር ነው የምትከፍለው ወንድ ካለባት 1000 ብር ነው የምትከፍለው ሲጀመር ወንዱ አይደለም ራሱ የሚከፍለው ሴቷ ናት የምትከፍለው ወንድ ካለባት ባሏ ሊመጣ ይችላል ምናምን እና እርግጠኛ ሆነው ስለማይኖሩ ሊያዙ ስለሚችሉ ሌላ ቤት መከራየት አይፈልጉም እንዴ እኔ ደግሞ እዚህ ጋር አንድ አሳብ ምንድነው ሽልሽ አሁን ለተነሽ አንቺ ይርሻለሽበት የታፍቱን ብቻ መልሽሽ ተጠብያለሽ ልክናት በባህር የሚመጡ ምንም የማያውቁ ሰዎች ላይ እኔም አልፈርድም ጀማ ቢገቡ ሴቶቹ ነገር ግን ትዳር የሚለውን ነገር የሚይዙት ሰዎች ያዝልኝ ምነወር እዚህ ጋር አግብተው እንግዲህ የሰማችሁት ጉድ ተአምር ነው የምር በጣም የሚዘገንን አሳፋሪ ነገር ነው የሰማችሁት አንድ ሰው በባህር የሚምጣ በመንም ህግ ወጥ እስከሆነ ድረስ ስጋት መቼም አይጠፋም አይደል ከስጋት አይ እንትን አይልም አይላቀቅም ስለዚህ የሚያሰጋችሁ ነገር ካለ ምን አመጣው መነጃጀሱ ለምን አስፈለገ ምክንያቱም እዚህ ሀገር የመኖርና ያለመኖር እድላችሁ ምን ያክል እንደሆነ አታውቁ ስለዚህ ባላችሁ ጊዜ ለሚስት ልትንዘላዘል ከምትሄድላት ወይም ለባልሽ ኢጃዛ ብለሽ ከምትሄጂለት ቁጭ ብለሽ ስራሽን ሰርተሽ ጠርቀም ማርገሽ ሀገርሽ ገብተሽ ለምን እንደፈለግሽ አትሆኝም እንዴ ትዳር እኮ ነው ህይወት እኮ ነው ትዳር እስከተባለ ድረስ ልጅ ይመጣል የሆነ ነገር ይፈጠራል ስንት ነገር አለ ያንን ሁሉ መቋቋም ካልቻላችሁ ለምን ታገባላችሁ ምን ይጠቅማችኋል ለምን ደቂቃ እንትን ብላችሁ ለምን ራሳችሁን የዘላለም ችግር ውስጥ ተከታላችሁ እቺን ጥቅስ እያነበባችሁ እንግዲህ እነዚህ ስታረግዙ በአላቀልሽም እኔ መቻየውልሽ ኬት ከማን እንደወለሽ ራስሽ ታቂያለሽ ነው ሚልሽ በቃ ትክክለኛ ያልሆነ ትዳር ልጅም ቢፈጠር አንዳንዶቹ በቃ በትዳራቸው ሳይስማሙ ይቀሩና የሆነ ልጅ ምናምን ሲፈጠር በልጅ ይዘዋለው በቃ ልጅ ካለው ከኔ ከወለደ ምንም ላ አይሆንም ከመጀመሪያው የላማረ ትዳር መጨረሻውም አያምርም ስለዚህ ሴቶች ክብራችሁን ጠብቁ እንዲህ ምን አመጣው ጭራሽ 8 እና 7 ሰው በአንድ ቤት ወረፋ ይዞ ከሚስት ከሴትን አውዝ ቢላረ ለመናገር ራሱ በጣም ነው የሚጨንቀው ወላሂ ለመተኛት ወረፋ የሚያዝበት ሀገር በእኛ በሀበሾች ይጠራ አረ ያሳፍራል ወላሂ ያሳፍራል አቅማችሁ ከቻለ ቢያንስ አንድ ክላስ እና አንድ ሳሎን እንኳን ሰውናችሁ እንግዳ ይመጣል ስንት ነገር አለ እንዴ ትወልዳለች ልጅ ይመጣል ስንት ነገር አለ ትዳርን ከፈለጋችሁ አቅማችሁን ችላችሁ ያለውን ነገር በኋላ የሚመጣውን ነገር እያሰባችሁ ነው እንጂ ወደ ትዳር የሚገባው ዝም ብሎ ዘው ተብሎ እንስሳ ናችሁ እንዴ ተኝታችሁ የምትነሱት እንዴ ቢያንስ እኮ እንስሳ ራሱ እንዴት አርጎ ኑሮ እንደሚኖር እኮ ያውቃል የኛ ሰው ጭራሽ ጅል ከስሜቱ ውጪ ሌላ ምንም ነገር አያውቅም በሄደበት መሽናት በሄደችበት መቀበል ብቻ ለሽ ምድረ ውርደት አሙላ አረተው ተው ጆራችን አታስጠፉን እንዴ ስንት ጀግና ሴቶችና ወንዶች አሉ በእናንተ ባለጊዎች በአንዳንድ ባለጊዎች የሁሉም ስም መጥፋት የለበትም ለምን ያንን በረሃ ተቃጥላችሁ እንዴት ሆናችሁ እንደመጣችሁ ታውቁታላችሁ እዚህ መጣችሁ ደግሞ አንዳንዶቹ ጭራሽ እኮ ኢጃዛ ለመሄድ ባላው ጋር ለመሄድ ስራውን ሁሉ አጥፍታ የምትሄድ አለች ለዛው ወይ መቶ አንጠልጥሏት ይሄዳል ምንም አታቅ አጅሬዎች ሲመጡ ማለት ነው ወረቀት የላቸው እና እኔ ሁሌ የምለው ከቻልን ቶሎ ቶሎ ስራ አርገን አገር ብንገባ ትዳርን እኮ የሚጠላ የለም ሁሉም ይፈልጋል
ብቻ አላህ ለሁላችንም አላህ ለሁላችንም መልካሙን ትዳር ትዳር ለሌላችሁ ይስጣችሁ ትዳር ላላችሁ ደግሞ በትዳራችሁ ተደስታችሁ ምትኖሩ አላህ ያርጋችሁ እንግዲህ ከባድ ነው والله የስደት ትዳር በጣም ከባድ ነው ምን በቃ ግዴታ ከሆነ ቢያንስ ስትገቡ ሁሉን ነገር እንትም አውቃችሁ ግቡ ዝም ብላችሁ በቃ ስልክ ተመቸኝ ኢንተርኔት ተመቸኝ ብላችሁ በስልክ ተዋውቃችሁ በቃ የሆነ ቦታ ተገናኝታችሁ ብቻ ተጋባን ቤተሰቡላ ሳያቅ የሚጋቡ አሉ والله ማንንም ሳያቅ እና ይሄ ደግሞ ጥሩ አይደለም ከባድ ነው የሚሆኑባችሁ በተለይ ሴቶች ስለዚህ ተው ራሳችሁን ጠብቁ ከምንም በላይ ሴት ልጅ ራሷን ካልጠበቀች ማንንም ሊጠብቅላት አይችልም አላህ ይጠብቀን ነው ማለትቹ ያለነው ስደት ነው ማንንም የለንም ከአላህ ውጪ አላህ ይጠብቀን አንላችሁ አለ ወገኖቼ ሰላማችሁ ይብዛልኝ ካስቀየምኳችሁ ቀር